እንደምን አላችሁ የዋልታ ወቅታዊ መርሃ ግብራችን አሁን ጀምሯል በዛሬው መርሃ ግብራችን ከኢትዮጵያ የውጭ ግንኙነት ጋር በተያያዘ ሰፋ ያለ ቆይታ እናደርጋለን እንግዲህ ሀገራት በብሔራዊ ጥቅማቸው የበይኗቸውን ጉዳዮች ከኃይል አማራጭ በመለስ ባሉ ጉዳዮች ለማሳካት ሲሞክሩ ዲፕሎማሲን በዋናነት ይተገብራሉ እንግዲህ በውጭ ግንኙነት ፖሊሲያቸው ውስጥ ሰላማዊ የሚባለውን የዲፕሎማሲ ወይም ደግሞ የትብብርን አካሄድ እንዲከተሉ ይጠበቃል በዚህ ሂደት እንግዲህ ኢትዮጵያም እንደ ሀገር ከተመሰረተችበት ጀምሮ ምዕተ ዓመታትን ያስቆጠረ የዲፕሎማሲ ግንኙነት በመደበኛም ከዛ በፊት ባሉት ዘመናት ደግሞ መደበኛ ባልሆኑ አግባቦች ከሃይማኖት ጋር በተያያዘ በሌሎችም ጉዳዮች ከንግድ ጋር በተያያዙ ጉዳዮች ግንኙነትን ከተለያዩ ሀገራት ጋር የሁለትዮሽ እንዲሁም ደግሞ የባለ ብዙ ወገን ግንኙነት ولكن هناك اشخاص يجب ان يكونوا في المنطقه التي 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 يجب ان ትግበራ ጋብ በማድረግ መደመር በሚል ፍልስፍና በብዛት የውጭ ግንኙነቱን በዛልክ የመቃኘትና አዳዲስ ሐሳቦችን በውጭ ግንኙነት ፖሊሲያችንና የብሔራዊ ጥቅሞቻችን በማካተት በረቂቅነት በርግጥ ይገኛል ይሄ ረቂቅ ፖሊሲ ነው አልጸደቀም ግን ምን ነጋገረው ከረቂቁ ከተነስተን አጠቃላይ ደግሞ በኢትዮጵያ መንግስት ባለፉት 5 ዓመታት እየተገበረ ከሚገኛቸው የውጭ ግንኙነት ስራዎች አንጻር እንነሳና አሁን ባለንበት አመታት ወይም ደግሞ በምንገኝበት ወቅት የኢትዮጵያ የውጭ ግንኙነት ፖሊሲ ምን መልክ አለው ምን አይነት ሂደቶችን እየሄደ ነው ከአጠቃላይ የዓለም አቀፍ እንቅስቃሴ አንጻር ደግሞ ምን አይነት ፈተናዎች ይጠብቁታል ምን አይነት ጥንቃቄ ይፈልጋል የሚሉትን በዙሪያ መለስ እየቃኘን እንቆያለን ስንታየው አባተ ነኝ ለዚህ እንግዳ ጋብዣለሁ እንግዳይ በታሪክ ፖለቲካል ሳይንስ እና ዲፕሎማሲ ላይ ይመራመራሉ ያስተምራሉ ሶስተኛ ዲግሪያቸውንም በዚሁ ያገባደዱ የሚገኙ ናቸው ረዳት ፕሮፌሰር ሽመልስ ኃይሉ ናቸው ረዳ ፕሮፌሰር እዚህ ስለተገኙ አመሰግናለሁ ቅድሚያ ለጊዜው ወደ ጉዳያችን ንግባና እንግዲህ የኢትዮጵያ የውጭ ግንኙነት ፖሊሲ መሰረታዊ ምሰሶዎች ከምንላቸው ብንነሳ የበለጠ መንደርደሪያ ይሆነናል እሱን ስናነሳ ደግሞ ቀደም አድርገንም በተለይ በሰሞኑን ተደጋጋሚ ይባሉ የመሪዎች ጉብኝት ኢትዮጵያ ውስጥ ተመልክተናል የተለያዩ ሀገራት መሪዎች ወደ ኢትዮጵያ ሲመጡ ተመልክተናል የኢትዮጵያ ልዑኮችም ደግሞ እንደ ራሻ አካባቢ እንዲሁ የፌዴሬሽን ምክር ቤት አፈጉባኤው አገኘው ተሻገር የሚመሩት ሄዷልና አጠቃላይ እስኪ እንዲህ አይነት ግንኙነቶች ወይም ደግሞ የመሪዎች በከፍተኛ የስራ ኃላፊዎች የሚመሩ ጉብኝቶች መደጋገም በተለይም ወደ ኢትዮጵያ የመጡትን ስናስብ ከጀርመኑ መራሄተ መንግስት ጀምሮ ምንድን ነው አንድምታው መጡ ከሚለው በዘለለ ምን ነው ሊያሳየን የሚችለው ከሚለው እንነሳ ስንታየውን መጣ ማመሰግናለሁ ስለጋበዝከኝ አንተም እንዳነሳው የኢትዮጵያ ውጭ ጉዳይ ፖሊሲ የኢትዮጵያ ዲፕሎማሲ መሰረቶቹ ምንድናቸው አሁን ያለው ስምንለው ካየን ባለፉት 20 ዓመታት የኢትዮጵያ የውጭ ጉዳይ ፖሊሲ መሪዎች የምንለው አንደኛ ከውስጥ ወደ ውጭ የሚለው እንደ ፖሊሲ ራሽናል ወይ ደግሞ የኢትዮጵያ ፖሊሲ መጠንጠኛ ተደርጎ ነው ሲወሰድ ነበር ይሄ ማለት የሀገሪቱን ዲሞክራሲ ለሀገር ልማት በአጠቃላይ ለኢትዮጵያ ሀለመናው የሚጠቅማቸው ነገሮችን መሰረት አድርገን ነው ከሌላው ጋር ግንኙነት የምናደርጉ ስለዚህ ውስጣዊ ጉዳይን መሰረት አድርገን ነው ከውጭ ጋር ግንኙነት የምናደርጉ የውጭ ጉዳይ ሁለተኛ ነውና ውስጣዊ ሐሳብ የሚል ያዘው ነው ከዛ ሁለተኛ መሰረት የነበረው የብሔራዊ ክብር የሀገር ክብርና የኢትዮጵያን ታሪካዊ ኩነቶችን ማስጠበቅና ያንን ክብር ማስጠበቅ መንገድ ከዓለም ጋር ማገናኘት ነው ሶስተኛ ግሎባላይዜሽን በተለይ ኢኮኖሚክ ዲፕሎማሲ የሚለው እንደሌላ ትልቅ መርህ የነበረው በዛ መሰረት ነው የነበረው እና አንተ እንዳነሳውና አሁን በብዛት የምናወራበት ከ2018 እንደ ፈረንጆቹ ለውጥ ሲመጣው የውጭ ጉዳይ ፖሊሲ ማንኛውም መንግስት ውስጥ ለውጥ ሲመጣ የውጭ ግንኙነትን በዛ ልክ የሚስተካከሉ ነገሮች ይኖራሉና መሪዎች ብሎ አዲሱ የትምህርት የውጭ ግንኙነት ፖሊሲ ረቂቅ አሁን ዲቤት እየተደረገበት ያለው አንዱ መሰረት አድርጎ ያስቀመጠው ኔሽን ቢልዲንግ ነው ሀገረ መንግስት ግንባታ ነው ይሄ ማለት ምንድን ነው አንድ ሀገር ከሌላ ሀገር ጋር ግንኙነት ስትፈጥር የመደራደር አቅም ይዛ ነው የምትሄደው በመደራደር አቅም ልክ ነው ከሌሎቹ ጋር መገናኘት የሚችለው ስለዚህ ያ ደግሞ የአንድ ሀገረ መንግስት የመደራደር አቅም አገር ውስጥ ያለው አንድነት ነው
مكناتو وجه قدام بوليسي مالت يعند هجرة منجست وست وده وجه فليك تدرج على سلزي وست أبشر تأكله فيته وست فيته لا متايو مالت وست أنكرت طرنا نجار كونه دمو فيته لا طرنا نجار إنه متايو هلو هجر وست دنا هجر عوي عندنا ست فتر وجه لا يمدر هذا لك من ورانا بس زما سرت عند ماريا تكملتو هجر منجست جنب بعده أنكر هجر مجنب هاجر وست مجاباتنا ناشنال كونسنسس فورين بوليسي لاي مامتاتن اند اند فاونديشن ميادرغو ليلا سلام دبلوماسي اند مسالات ياسكمطال علام علام سلام مكناتو سلام بليلبت علام لاي سلام بليل اوغر لاي سلا ديموكراسي ماورات سلا رغت ماورات بتقالاي بوليتيكا سلا سول ديج نو سلام يليلبت وست دمو بوليتيكا مسرا سلامايتشال بعالم درجه يا علام سلام بادس ملك peace diplomacies emilo ye salam diplomacy inde maro maskamat ye citizens diplomacy set zegoch tokkere hono uch gnyunyunatin maftar antem qedim indanasaw madamar ustim yetakamato demo regional integration inde lela foundation mawsad mknatu and ager bichawun self sufficient silal honech yanin demo bezalaqnet ye gara chigirachin begara fatten ye gara tikimin lemasadek የአከባቢ ትብብር ሪጅናል ኢንተግሬሽን የሚለውን እንደ ትልቅ ምሰሶ ተቀመጠውና ሆኖ አፍሪካን ኢንተግሬት ማድረግ ማስተሳሰር አፍሪካን ማስተሳሰርና በአለም ደረጃም ደግሞ ራሳችን ድርሻ በመምጣት ብዙ ወገን ዲፕሎማሲን በመጠቀም የዓለምን ውደት ወይ ደግሞ የአከባቢን ውደትን በመፍጠር በዛልክ የጋራ ችግርን በጋራ መፍታት የጋራ ጥቅም ደግሞ በጋራ ማስከበር የሚሉት ጉዳዮች በባናኛነት የታዩበት ፋውንዴሽን ቤዝ ነው ብለን ማለት እንችላለን እና በአጠቃላይ ሪጅናል ኢንተግሬሽን ያከባቢ ውደትና በጋራ ችግሩን የማፍታትና በጋራ ጋራ ተጠቃሚነትን ማሳደግ እንደ ትልቁ መጠንጠኛ ነው ብለን መውሰድ እንችላለን ከዚህ አንፃር ከሰሞኑ በተለይ ባለፈው 46 ወራት የኢትዮጵያ ዲፕሎማሲ አዲስ ምራፍ ውስጥ ገብቷል ይሄም ከጦርነት በኋላ ኖርማላይዜሽን የሚንለው የውጭ ግንኙነት ግድፈቶች ማስተካከል ከዚህ በፊት በጦርነቱ ጊዜ ምክንያት መጡት የዲፕሎማሲ አለመግባባቶችን ማስተካከል ነው ይሄ የመሪዎች እንቅስቃሴ ምን ያሳያል ስንል ዲፕሎማሲ ነው ቪዚት የዲፕሎማሲ ትልቁ ማሳያ ነው መሪዎች አንድ ሀገር ተንቀሳቀሱ ዲፕሎማሲያቸውን ዲክላር ለማድረግ ነው ፎርማሊ ጥሩ ግንኙነት እንዳለ ጥሩ ወደ ጥሩ ግንኙነት ለማምጣት ለማሳየት ነው የሚነደውና ቪዚት ዲፕሎማሲ ትልቁ የሀገራት የወዳጅነት መገለጫ ነው ስለዚህ ኢትዮጵያ የመጡ ተካላት ሁሉ ወደ ኢትዮጵያ የመጡት ከኢትዮጵያ ጋር ጥሩ ግንኙነት ነው ያለው ያለን ሰሞኑን የሻከረ ነገር ካለ አድስናል ስለዚህ ኢትዮጵያ ወዳጃችን ናት ለማለት ነው እኛም የኛ ማሪዎችም የኛ ታውካዎችም የሚሄዱት ያንዴ ለማዳሰ ነውና የዲፕሎማሲ የወዳጅነት መገለጫ ነው እዚህ የመጡ ተካላት እኛ ይሄንባቸው አካባቢዎች በጠቃላይ የኢትዮጵያ ወዳጅ መሆናቸውን ለማሳየትና በዛልክ የኢኮኖሚ የፖለቲካ ሌሎች ጉዳዮች የሚነጋገሩበትና ወደ ፎርማል ኔጎሺየሽን የሚሄዱበት አካል ነው ማለት ነው በተለይ የኢትዮጵያ የውጭ ግንኙነት ፖሊሲን በመንግስታት መቃየር ውስጥ ቋሚ ሆኖ ቀጥሏል ከሚባሉት ውስጥ አንዱ የኒውትራሊቲ ወይም ደግሞ በሌሎች ሀገራት ጣልቃ ያለ መግባት ጉዳይ እንደ አንድ ይነሳል ኢትዮጵያ በየትኛውም ዘመን ይሄኛውን የማስቀጠል ልምድ አላት የሚለው በትምርቱም በመንግስትም ደረጃ በተደጋጋሚ ሲነሱ እንመለከታለን በውጭ ግንኙነት ሰነዶችም እነዚህን ጉዳዮች መመልከት እንችላለን ከዙ ጋር ተያይዞ ግን በዓለም የተለያየ ኃይል አሰላለፍ ውስጥ የነን አላይመንት ሙቭመንት መስራች አቀንቃይ መሆኖ መቆየት የገለልተኝነት አቋምን ይዞ መቀጠል የኢትዮጵያ አንዱ መገለጫ ነው የሚለውን ነገር ይዘን سنነሳ በተለይ የዓለም የኃይል አሰላለፍ በብዙ በሚቀያየርበት ጥቅምና ጉዳትን ታሳቢ ያደረገ የኃይል አሰላለፉ በፍጥነት በሚቀያየርበት የሉላይነት ዓለም ውስጥ ኢትዮጵያ የየትኛውም ወገን ያለም ወገንን አጣጫ ይዞ ወይም ደግሞ የፖሊሲ አቋም ይዞ መቀጠል ዋጋ ያስከፈላት ይሆን ወይስ ደግሞ የበለጠ ተጠቃሚ ያደርጓታል የሚሉ ክርክሮች እናሳሉና እዛ ላይ ያሉትን ሐሳብ እንጋር ኒውትራሊቲስ በሌሎች አካላት ሌሎች ሀገራት ጉዳይ ውስጥ ጣልቃ አለመግባት ቋሚና ባለማቀፍ ህግ ባለማቀፍ ኖርም ባህል ውቅና ያለው ለሀገራት ክብር የሚሰጥ
تلك principle نو. إثيوبيا بزي تاتك مالك تنجي ألتقول ده تنجي ينوم ماسبوني. مكناتو neutrality مالت زلكي يوتش جنينيونت strategy نو. interference alliance counter alliance النزي غزاوي تكتيك على منيلاتكونا. ويهونو غزة يهونو تكمن لماغينيت يهونو group لماشينه في متارعونو. نعكرين زلكي ودا جنينتنا بقامينت هاجراتي نميت أكمل نيوتراليتي نو. إثيوبيا هنن زاره سايحون علام ب convention تفرارمو ب diplomacy وستيكابو نبينا convention كم أتاتو بفيت نزاغوي دينستي هنن principle apply درقوال. كروسيد وارلاي officially تساعد فوسبال زاغوي دينستي يعني لاي مساعد فين دماي فلك نا إثيوبيا نيوتراليتي نو نجي علام يب علام ب هيمانو تكافح فلاس تتوقع بزالاي officially مساعد فين دماي فلكو ياسك أما توبات نيوتراليتي بزاك أتلو إثيوبيا كليغ أوف نيشنز UN أفريكا هبرت إندي قوام كادر رغوت عندنا تلقو مسارات إثيوبيا نيوترال مهونوا بروف أدركالج مكناتو يهجرات باهل يفورين بوليسي وش بنجنات باهل أشوا باندك أنا ميمات أويلا ركاد تونو ميكوينو إثيوبيا بل رجيم أماتات نيوترال مهونوا عند ركاد سلادر رغج أفريكا هبرت لاي أفريكا دبلوماسي لاي يتنياهم إثيوبيا بروبوز أدركا No, I hold him below. Itu pihannya tak terata rubat gize, but I'm rare now. Ida mail lah malah tinjilan. So neutrality tak mata. Ahun ni alun ye salam as kabari netlah. Itu pihannya neutral mahonwa. Macam makalaka ye anda agar makalaka lela agar hidro salam si as kabur saw agarat zimbuloy kabbalu. Ya agar minakil neutral nat. Lela agar light alkat gabam. Bazalik li tuar tinjilan lecuy. Ambilun hasa minora. Yang improve sila dar ragatino. Betarik maybe lema ema jammara bicanya ihono. خالم بات أمريري هونو يغوربيت أجر غوربيتين هيدو سلام مسكبر يسرع ويتوبيانو السودان براسا شو فرمو يتوبيان ما كلاكا ينان سلام مستبقي شلال يا مالت ينوتراليتينو يتوبيان بزا أصحاب أتورنم بزا أصحاب لو على النتاجن أتغودا من منيتا شلال يتوبيان ما كلاكا سلام نياسكبر أبي لاي ليلا بوتالاي عندي سارة أدرقوا هذا سلزي نيوتراليتي بطلعي جزء إثيوبيا بقامنات مريوتش بكأيروم أجازاز بكأير مانجستات بكأيروم راسو إثيوبيا عند أجرجين يعني نيزا بمهدوة ما نبي متى إثيوبيا نيوتراليتي عند هونج كقبل على ماله سلزي إثيوبيا زلاكي أجرا مانجست تيكو مال لماسك لماستبك يتأقمتالن هي مالت جن نيوتراليتي لهونج متى تأشجون أجروش يلا مالت هلا هلا تون كومبيرسين أجرجين نيوتراليتي زلكي يبهرابي تكم ماست أبكا يتوبيان بريستيج يالنو ماست أبكا مانكنو نا بزالك كنوني مايو أو تعمل كاشوتشين من دم الردود فتلاقي كذيك لعب النت عند هاجر النت النصار سوم ك سلام ماسك برجر بتعزز يعني سوتيان بري السودان قد دايب الملكات بيسمينه تورنت بنبر ساعات كسودان هيلو شبه كل يتوبيا مكلاك يا سرعت بسلام ماسك برينت يعني وتعلن نسكمل የውሳኔ ሐሳብ እስከ ማሰጠት ደርሷል ከዛ በኋላ ደግሞ እንግዲህ ኢትዮጵያ በአንጻራዊነት የሰሜኑን ጦርነት ቋጭታ ወደ ሰላማዊ ወይም ደግሞ ከዚህ የድህረ ጦርነት ወቅት ላይ እየገባች ነው በሚባልበት ወቅት ሱዳን ላይ የተፈጠረውን ነገር እንመለከታለንና ተመልካቾች በደንብ ይገነዘቡታል ከህዳሴ ግድብ ጋር በተያያዘ ሱዳን እውነታውን ያወቀችው ግድቡ ጫና እንደማያሳድርባት ያወቀችው ግን ደግሞ بتشين ببتشين النت يا عبينو على التكام لما تلو جبس يبلت وده زي ما لتف وهم دمو تقافي مع رجنيت وبيان جانا وست إيه ماسك بات أكيد إن تك تلا ليش بلي عمن علو ك يسمينو تورنات إن بهو سيجمر تكلم مسترابيين ببرلمان دالوت عدريت تسات أي سودان منجست يتوبي عن لو على إجازات وهم دمو بعسرات سبهولت ينبرون مسمار ألفو بركة كيلومتر وتشين وده يتوبي عجوب طال ليهم تجاي بعدين بهيل مجمر موت أتعلب بتميلو تلا يو حساب وتشين إن ملك تعلن كتلا يو يتوبي عت أرزوتش النزخولو بعلبت የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ምን ባለው በውጭ ግንኙነት ፖሊሲ ወይም ደግሞ በውጭ ጉዳይ ፖሊሲ ውስጥ የመጨረሻውን ውሳኔ ማሳለፍ ስልጣን ያለው የሀገሪቱ ጠቅላይ ሚኒስትር ወይም ደግሞ አሁን ላይ ያሉት ጠቅላይ ሚኒስትር አብይ አህመድ ተደጋጋሚ
የምክሮችን ነው ያቀረበው ያሉት ለሱዳን በማንም ጣልቃ ሳይገባ የሀገራቸውን የውስጥ ችግር በራሳቸው አቅም መፍታት እንዲችሉ ካልሆነ ደግሞ የአፍሪካ ህብረት የሚመረው እና ኢጋድ ያሉ ቀጠናዊ ድርጅቶች የሚያስተባብሩት ሰላም የማፈላለግ አቅጣጫ እንዲከተሉ ከዛ ባሻገር ግን ተገቢ ዓለም ሆኑን አገራት በተናጠል ወደ ሱዳን እንዲገቡ እንደማይፈልግ የኢትዮጵያ መንግስት በተደጋጋሚ መንስቷልና እንደ አይነት ጉዳዮችን አሁን ለማሰናሰል የሞከርኩት ምንድነው ከኢትዮጵያን የሚያነሱት ሐሳብ አለ ከሱዳን ጋር በተያያዘ ተጠቅተናል በሱዳን ብለ ያስባሉ ይሄን ወቅት ተጠቅመን ማሳችንን ወይም ደግሞ መሬታችንን ማስመለስ አለብን የሚልም ሐሳብ አለ በአንጻሩ ደግሞ የዲፕሎማሲው ጉዳይ በዚህ ልክ ጠንክሮ አሁንም ሱዳናውያን በሰላም ችግራቸው እንዲፈቱ የመጎትጎቱ የመምከሩ ነገር ሲታይ ምንድነው ለዓለሙ ለዓለም አቀፍ ማህበረሰብ የምንበለው ለአጠቃላይ ለ ዓለም አቀፍ ግዙፍ ወይም ደግሞ እንደ ዩኤን ያሉ ተቋማት ምን አስተላልፈው መልእክት ምን ይሆናል ምንስ ልንጠቀም እንችላለን የሚለው እንመልከተው በጣም ጥሩ ነው ያነሳ ሲንታዩ ያለው ስሜትን በደንብ ነው ያነሳው እውነት ነው ከሱዳን ጋር ያለ ነው በጦርነት ጊዜ የነበሩ ከዛ በፊት የነበሩ ኢትዮጵያ ከሱዳን ጋር ሆነ የትኛውም ጎረቤት አገራት ጋር ያላት ግንኙነት ኒውትራሊቲ መጠቀምና በተቻለ መጠን ደግሞ ሪጂናል ኢንተግሬሽን በጋራ ተባብረን ችግራችን በጋራ መፍታት የሚለውን ነው እሱ ተጥሶ ኢትዮጵያ ውስጥ ኢትዮጵያን ላይ ነበረው ታክቲካል ቅድም ያልኩትን ሱዳን አካባቢ ያሉት ታክቲካልን ብቻ ሳይሆን ኤክስተርናላይዜሽን ኦፍ ኢንተርናል ፕሮብለም ተፈጥሮበታል የውስጥ ችግር ሲፈጠርባቸው አንዳንድ ሪጂሞች ውስጣዊ ችግራቸውን ለማጥፋት ኤክስተርናላይዝ ያደርጋሉ። ሱዳን ውስጥ አትሊስት 3 ኃይል ችግር ውስጥ ነበር። የሲቪሊያን ግሩፕ የሚንለው የልዩ ኃይሉ የማከላካ ኃይሉ እነዚህ 3ቱ ስልጣን ላይ ተጨላይ ስለነበሩ ማከላካው ህዝቡን ለመያዝና ተላዩ ህዝቡን ወደ ውጭ ለመውሰድ ኢትዮጵያን ማጥቃት ታክቲካሊ ደግሞ መሬቱን ምንይዛለን የሚለው ነገሮቹ መሄዱ ጥሩ ነው። ነገር ግን እኔ አሁንም ቀድም እንዳልኩት ኢትዮጵያ የሚጠቅማት ምንድነው ነው እና አንዱ መሰረታዊ የውጭ ግንኙነት ላይ ሰው ማየት ያለበት ጎረቤት አትመርጥም። ጎረቤት ነው ጎረቤት ከፈለግን ወዳጅ እንሆናል ከፈለግን ጠላት እንሆናል ለምር የሚጸጋ የለም። ድንበር ነው የምንጋራው፣ ህዝብ ነው የምንጋራው፣ ሃይማኖት ነው የምንጋራው፣ ቋንቋ ነው የምንጋራው፣ ባህል ነው የምንጋራው፣ ሪሶርስ ነው የምንጋራው። ስለዚህ አፍሪካ ቀንድ ላይ ያሉት ሀገራት ጋር እጣ ፈንታችን አንድ ላይ ነው ተፈጠረውና ጎረቤት አትመርጥ ሶ መምረጥ ለማንችል እዚህ አካባቢ ያለው ላይ የሚኖረን ፎሪን ፖሊሲ ብዬ እኔ የሚያስበው መንግስት ራሱ መንገድ የሚያደርግ እኔ ሊኖረን ይገባል ብዬ የሚያስበው ታክቲካል የሚባለው ነገር ሊኖረን አይገባም። ምንም እንኳን ሱዳኖች ሆነ ሌላ አካል ታክቲካል ተጠቅሞ የኛን ገፋ ማድረግ ቢፈልግ እኛ ግን ስትራቴጂክና ኦርጋኒክ የሆነ ነው መጠቀም ያለብን። ኦርጋኒክ ስትራቴጂክ ማለት በዘላቂነት የኢትዮጵያና ጎረቤት ሀገራት መንግስታትና ሀገራት የሚያገናኝ በጋራ የሚያቆየን ኦርጋኒክ የሚንለው ደግሞ ህዝቡ ጋር በጣም የሱዳን ህዝብ የኢትዮጵያ መንግስት ከዚህ በላይ የኤርትራ ህዝብ የኬንያ ህዝብ የሶማሊያ ህዝብ አሁን ካለ በላይ የኢትዮጵያ መንግስት ወዳጃችን ነው ዘመዶቻችን ነው እንዲሉ የሚያስችል ስራዎችን ነው መስራት ያለብንና አሁን ያለው ባለው ሁኔታ በስሜት መመራት የለበትም ብዬ አስባለሁ። ይስ እኔም ይጋራሉ ሱዳኖች በዛን ጊዜ ሲወሩ አሁን የኛ መሬት መመለስ በእኔም በጣም ከባድ አይመስለኝም። የኢትዮጵያ መንግስት አይተናል አሜሪካም ምዝጋና ያቀረበችው አሜሪካውያንና ሌሎች ዲፕሎማት ሱዳን ውስጥ የተቸገሩት ሄዶ መንግስት ፋሲሊቴት አድርጎ አድኗቸዋል። ይሄም ማድረግ የቻለው መከላካ ሴኩሪቲና የኢትዮጵያ መንግስት አሁን ያለችውን መሬት መመለስ አያቅተውም። ግን እንዲሁ እነሱ በተጠቀሙት መንገድ በሄዱት መንገድ መሄድ የኢትዮጵያን ዘላቂ ከሱዳንና ከሌሎች ጋር ያለን ግንኙነት ላይ ምንም ጥሩ ነገር አመጣ። ግን በነበረው ዲፕሎማሲና ከዚህ በፊት በሚንጠቀሙ ስትራቴጂክና ኦርጋኒክ በሆነ መንገድ መሬት መመለሱ ምንም ጥያቄ የለውም መመለስ አለበት። ኒውትራሊቲያችንና ታክቲካል የሆኑ ነገሮችን ላይ ትኩረት ማድረግ ትተን ኒውትራሊቲያችንን ይዘን መሄድ አለብን የሚል እምነት ነው ያለን። ምክንያቱ ጎረቤቶች አይመረጡም። ሶ ጎረቤት ኢዳውንም የሚቀርፍበት መንገድ በዘላቂነት በሰላም የምንኖርበት መንገድ ላይ ነው እኛ ትኩረት ማድረግ አለብን። ያ ፖሊሲ ጠቅሞናል። ይሄ ምን ሜሴጅ አለ የሚለው ግን በደም መታየት አለበት ያስባል። ለሱዳኖች ለሰላም ያለው ጽናት በኢትዮጵያ በኩል አዎ ኢትዮጵያ ብትጎዳም በጽናት ማለፋ አሁንም ኢትዮጵያ ለሱዳን ይያለች ያለችው ይሄ አንድን ግሩፕ ደግፈ የነን ጥቅም አስከብራለሁ ወይ ደግሞ እናንተ ስለተጎዳችሁ የነን ጥቅም አስከብራለሁ አላለችም። ተረጋጋሩ ሌሎች አካላት ጣልቃ አይገቡ። ሶ የዓለም
تلقو يهلام هجرات مجنانية principle neutrality apply يادر رجت وانه سلزي السودان وتشو اندعنا اندياو بدم ميادرك توبيان وداجينات بدم ميرجع جتوبت يعلم تقوامات UN ليلوتشو تلاقي أيالان هجراتهم ليسن ميوسدوبت يتوبيان دبلوماسي سميتاوينا ندي بغلف تنينات من كساك سندال هوننا بتام استراتيجيك يهونو يتوبيا يدبلوماسي تاريك يج أمري مهدنجي كمانغستات ملواوات غا ندفلق ودفلق عند ما يهد يمياسا تلك تمرتنو بياس بار هاو يه سودان قد يانسانو بسر يه يتوبيا منغست عدتك عن يتوبيا بزماناتو يه غوري بيتو چوان هما ميراسو عدرغا ندمتوست كمنم بلاي دغمو بغوري بيتو كيسارا أن جزئي نجار تتكمل رأس سكيت لمامتات على مفلج كم من بلاي يتجود داشم تمر يدبلوماسيون عندما يسلمون أمراج أما كتالو نجار من يأكل عندهن لمساعية تدريدم بيجينو زلية قيينو بيتوبيا سياسة من بلو عتق عليه هني أجر من جسوس تلك كركر مدرج بتعندني وكذيك بحر بر جار بتيازن عندما يردود بتري بحر بر ما توهي ميلين حزب لعزة جزوف أجر لأفريقيا كأنت كمن بلي وصاني بمسرق أفريقيا تلك هاجر لهون لو على إجازات يه بحر بر على منور تجربي عدد لمبلو ميكارا كرو بركاتا سويتش علو رسوم دمي جنزة وتيت لا يوز مس عفتم وطال يتوب أي بحر بر لينوراتي جبل لندين دهنا تام مراجع وتشالو أميلو قدي هاي لام مراجع أنت تانو جني من نورم بديبلوماسي قديس لهون بديبلوماسي ورقد من أينت عم مراجع وش ناتشي علو نهون قدي يا አሁን ያለው መንግስት በ2010 ወይም ደግሞ የጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስትርነት ስልጣን ሲመጡ አንደኛው የተደረገው ሪፎርም የባህር ኃይልን እንደ አዲስ የመመስረት ነገር ነው እንግዲህ የባህር ኃይል የመሰረት ነው ማለት የኢትዮጵያ መንግስት የሚያለመው ወይም ደግሞ ወደ ቀይ ባህር የበለጠ መጠጋትን የራሱን አውትሌት ማግኘትን ወደቦችን በኪራይ የሚሆን በግዢ የማግኘትን ነገር ታሳቢ ያደረገ ይሆናል ተብሎ ይታሰባል እንደዛም የሚሉ መረጃዎች በተደጋጋሚ ሲነሱ ነበርና ምን አይነት አካሄድ እንድንከተል እንችላለን ምን አይነት የህጋዊና የዲፕሎማሲ መንገድ አለን ኢትዮጵያ ግዙፍ ኢኮኖሚ እንደሚያንቀሳቀስ ሀገር በጣም በርካታ ህዝብ እንዳለው ሀገር የባህር በር ያላት ሉዓላዊ ግዛት መሆን እንድትችል ምን አይነት የዲፕሎማሲና የህግ አማራጮች አሉን የሚለውንም እንመልከታለን። ጥሩ ነው ያነሳው ያው ሀገራት ከአለም ጋር የሚገናኙት በፖርት በባህር በር ነው። ኢትዮጵያ አለች 120 ሚሊዮን ህዝብ ግዙፍ አፍሪካ ሁለተኛ ህዝብ ነው። ያን ብቻ ሳይሆን historical state menilo alam lay be alam diplomacy ka afrika ba wananyanet emitetarraw ya alam hibrat lay ya alam andinet lay qedim ya worano neutrality betekala ya alam hibrat na ya alam tesisir lay tilik bota yallech be alam security lay salamen bemaskebar yallech tilik hager strategic yihono afrika qand lay ye bahar bar alamanor በጣም አስቸጋሪ ነው ብዬ ነው ምንም የማስበው። ለምሳሌ አሁን ባለፈው 20 እና 30 አመት አካባቢ ላንድ ሎክድ መሆን ምንም አይደለም የሚል የፖሊሲ ግምገማ ነበር። ፖሊሲያችን ኢኮኖሚ ነው ወሳኙ ኢኮኖሚን ካገኘን መውጫ ቀላል ነው እኛ አካባቢ ብዙ መውጫ በሮች ስላሉ የትኛውን እንጠቀማለን። እኔ ይሄን እንደ ሰታት ነው የማየው የባህር በር መኖር አለብን ምንም ይሁን ደካማውን አጠገብ ያሉ አንተን ካቦ ያሉ ታገራት በር የሚቆልፉልና እነሱ የሚከፍቱልህ ከሆነ የሴኩሪቲ ትሪት ነው ብዬ ወስዳለሁ። ሁለተኛ አፍሪካ ቀንድ ቀላል አካባቢ አይደለም ኢትዮጵያ የዚህ ኔክሰስ ፓወር ነው ሴንተር ናት መሐላት የዲፕሎማሲ ማሪናት የዚህ አካባቢ ሴኩሪቲ ማሪናት ነገር ግን አክሰስ ቱ ዘ ሲ የላትም ያን ብቻ ሳይሆን የተለያዩ ሀገራት እየተወዳደሩ አፍሪካ ቀንድ ላይ መጥቶ ሬድ ሲ አካባቢ ላይ የሚሊታሪ ቤዝ ሌሎቹና ተለያዩ ነገሮችን ያላችሁና ኢትዮጵያ እንደዛ አይነት ክሌም አድርጋ የራሷ ናቫል ፎርስ መፍጠር ማሰብ ትክክለኛ የሴኩሪቲ ግምገማ ነው ብዬ ወስዳለሁ። እና ይሄ እንዴት ነው የሚሆነው በተለያዩ መንገዶች ነው የሚሆነው። አንደኛ አንዱ ሪጅናል ኢንተግሬሽን ነው የአካባቢውን ውህደትና ህብረት መፍጠር ያ ማለት ሴኩርድ ይሆኑ ኢትዮጵያ እኔ ሁሉ ምለው ብዙ መንገዶች አሉ ግን በአጠቃላይ ኢትዮጵያ አስተማማኝ ይሆኑ ኢትዮጵያ ሊታዝባቸው የሚችለው የባህር በር ያስፈልጋታል። ያ ካልሆነ 120 ሚሊዮን ህዝብ በሆኑ አካላት ተከቦ
በሆኑ አካላት ፍቃድ ነው የሚኖረው ማለት ነው። ስለዚህ ባህር በር ያስፈልጋል ታን አንደኛውና ማግኛ መንገድ ኢንተግሬሽን በፍጠርና እዛ አካባቢ ማልማት ነው። የጋራ ኢኮኖሚ ከሆነ በጋራ አልምቶ የጋራ ትክክለኛና ኢትዮጵያ ሰንግ የሚኖራት የሴኩሪቲ ፕሮቴክሽን ያስፈልጋታል። በዛም ሬሲያ አካባቢ ራስዋና ባልፎርስ ያስፈልጋታል። ሌላውም ተጨማሪ ኢትዮጵያ የህጋዊና ታሪካዊ ብዙ ነገሮች አሉ። ኢትዮጵያ ጀስቲፋይ ልታደርግበት የሚችለው አፍሪካ ቀንድ ላይ ያሉት ማጫባሮች በአጠቃላይ ሲታስተዳድር የኖረቹ ሲተጠቃሚ የኖረቹና ታሪካዊና ህጋዊ መንገዶችን ተከትላ አሁን ኢትዮጵያንም ያካባቢ ሀገራትንም የሚጠቅም ነገር ግን የኢትዮጵያ ለታዝባቸው የምትችለው ሴኩር የሆነው የኢትዮጵያ ሴኩሪቲ ለአስተዳደር የሚችል የባህር በር እንደሚያስፈልጋት ነውና ለዚህ ደግሞ ከጦርነትና ከግጭት መለስ በትብብርና በአለም አቀፍ ህግ በታሪካዊ ሁኔታ ሊሆን የሚችል ነው ማለት ነው። ጠቅላይ ሚኒስትር አብይን ወደ ስልጣን በመጡበት ወቅት ያነሱት ነበር በተለይ የቀይ ባህር አካባቢ ያስፈልገናል መውጫ በር ለወደብ ለባህር መቅረብ አለብን የሚለውን እንግዲህ ጠቅላይ ሚኒስትሩ ሲያነሱ የመንግስታቸውን አቋም እየነገሩን እንደሆነ ታሳቢ እናደርጋለን። በዛ ልክ ስንሄድ በተለይ ደግሞ ቀድም ሲያነሱት የነበረው የቀጠናዊ ውህደትን ማምጣት የሚለው ምስራቅ አፍሪካ አንድ መሪ ይበቃዋል የሁሉ መሪ ያስፈልገው ምስከ ማለት የደረሰ ሶማሊያን ከኤርትራ ጋር የነበረውን የሶስትዮሽ ግንኙነቶች ከኬንያ ጋር ያለን በጎ ግንኙነት በሱዳን በኩል የካበተው የትኛውንም ሻካራ ወይም ደግሞ አለ መግባባት በውይይት እንፍታው ሚል እንዲጠንከር ያለ እስካሁንም ስናነሳው የነበረው በገለልተኝነት መርህ ግን ደግሞ ትብብርን የማምጣትን ጥረት ስንመለከት ቆይተናል። በውይይታችንም ስናነሳው ነበር። አሁን ቀጣይ የዓለም የትልቁ ወሳኝ ኃይል ወይም ደግሞ ሶፍት ፓወር ተብሎ ወይም ደግሞ ይሄ ገር ኃይል ነው ብለን ልናስበው ምን ይችላል? አንደኛው የውሃ ጉዳይ አለ። ኢትዮጵያ እንግዲህ የናይል ወይም ደግሞ የአባይ መነሻ ነች። ግዙፍ የሆነ አቅም ነው ይሄ። እንደ አይነት እንደ ህዳሴ ግድብ ያሉትን ደግሞ እዛ ወንዝ ላይ የሚገነቡትን ፕሮጀክቶች ስንመለከት ኤሌክትሪክ ኃይልን አሁን ተጀምሯል አይደል? ወደ ሌሎች ሀገራት የመሸጥ በዛ የወደብ ማግኘትን ከዶላር ባሻገር ግን እኛ ሪሶርሳችን ከሆነ የምናቀርብላቸው በተመሳሳይ ከሌሎች ሀገራትም ወይም ደግሞ የባህር በር ካላቸው ሀገራትም በዚሁ በተመሳሳይ የባህር በር ለማግኘት የሚደረግ ጥረት ምን አይነት ትጋት ያስፈልገዋል? ምን አይነት አማራጭ ሆኖ መምጣት ይችላል? ይሄኛው ጉዳይስ ጥሩ ያው የመጀመሪያ አማራጭ ይሄ ነው። ዓለም በግሎባላይዜሽን ዘመን የግሎባላይዜሽን ትልቁ መገለጫ ኢንተርዲፔንደንስ የሚነለው ዓለም የተሳሰረውና አንዱ የሌላውን ጣፋንታ መወሰን በሚችል ደረጃ አንዱ አንዱ ላይ ተንጠለጠለው አንዱ የሌላውን ህይወት በጣም የሚወስንበት ደረጃ ላይ ደርሰናል። በዚህ ውስጥ ተወዳድረ ማለፍ የምትችለው ህብረት ስትፈጥር ነው ስትጠናከር። ስለዚህ ለኢትዮጵያም አፍሪካ ቀንድ አካባቢ ላሉት ሀገራት መተባበር የውዴታ ግዴታ ይሆናል ማለት ነው። ምክንያቱም ካልተባበርን አንድ ላይ ችግር ውስጥ ነው የምንኖረውና ትብብር የመጀመሪያ ነው። እና አንተም እንዳነሳው ኢትዮጵያ ውስጥ ለአካባቢው የሚጠቅማቸው ብዙ ነገሮች አሉ። አካባቢው ላይ ያሉት ሀገራት ለኢትዮጵያ የሚጠቅመው ብዙ ነገር አለ። ይሄንን መስተባበርና ቅድም ተቀሰ ያረኩት ኦርጋኒክ የሆነ ግንኙነት ይሄ ነው። ፌዴሬሽን ልትልት ያለ ኮንፌዴሬሽን ሪጂናል ኢንተግሬሽን ምንም ንበል፣ ግን የኢትዮጵያ እና የኤርትራ የሶማሊያ የሱዳን ኬንያ ህዝብ የሚያስተሳስር ስራ ነው። ከዛ ውስጥ አንዱ የኤሌክትሪሲቲ ነው። በኤሌክትሪሲቲ ስንተሳሰር ህይወታችን የኬንያ ህዝብና የኢትዮጵያ ህዝብ ህይወት በኤሌክትሪሲቲ ውስጥ ይተሳሰራሉ ማለት ነው። ስንዴ ወደ ኬንያ ስንልክ ከዛ ደግሞ እንደዚህ ስንወስድና ይሄ ሪጂናል ኢንተግሬሽን ፍቱን መድኃኒት ነው። ለማን? ለሁሉም። ኤሌክትሪሲቲ የሌላቸው በቀላሉ ከኢትዮጵያ ያገኛሉ። ኢትዮጵያ ከነሱ ገንዘብ ታገኛለች። ከዛ በላይ ግን ህይወታችን ይተሳሰራል። ብዙዎቹ ፖርት አላቸው። ሶማሌላንድ አሳብን በማልማት የኢትዮጵያ ኢኮኖሚ ግዙፍ ኢኮኖሚ ነው። 120 ሚሊዮን ህዝብ ኢኮኖሚ ነው የሚንቀሳቀሰው። ያድጋል። ይሄ ሲያርግ እነዚህ አካባቢን በጣም ያለማ። ስለዚህ ኢትዮጵያ ይሄንን የሚታለማበት በጋራ የሚለማበት በጋራ ሁለቱም ሶስቱ አካባቢ ላይ ያሉ ሀገራት የሚጠቀሙበት መንገድን መበጀት የመንግስት አነሳ ያልከው እንደ ሙያም በዛ ልክ ነው የሚያየው። ሪጂናል ኢንተግሬሽን ከዛ በላይም ሰፋ ብሎ የአፍሪካ ኢኮኖሚክ ኢንተግሬሽን አይደለም እናወራው። ያ ከዚህ ነው መጀመር ያለበት። አፍሪካ ቀንድ ላይ
ጠንካራ የአፍሪካ ቀንድ ትብብር ህብረት ከተፈጠረ ሬድ ሲ አካባቢ ያለው ኦፖርቹኒቲ ነው የሚሆነው። አሁን ሬድ ሲ አካባቢ ያለው ትርምስ የአፍሪካ ቀንድ ሀገራት ደካማ ከሆኑ የጦር ሜዳ ነው የሚሆነው፣ ፕሮክሲ ጦር ሜዳ ነው የሚሆነው። ጠንካራ ከሆኑ ግን እዛ አካባቢ ያለውን አካል ጋ የሚኖራቸው ግንኙነት እነዚህ አካባቢ የሚጠቅመው ግንኙነት ይሆናል ማለት ነው። እና ለሁሉም በጣም በሚጠቅም መንገድ ሪጅናል ኢንተግሬሽኑ ኢትዮጵያ የባህር በር እንድታገኝ ይረዳል። እንዲሁ የባህር በር ሆኖ ቁጭ ያሉት ደግሞ ተጠቃሚ እንዲሆኑ፣ ሀገራትም ከዛ ኢኮኖሚ ተጠቃሚ እንዲሆኑ ያደርጋል። በአጠቃላይ ቢን ከግሎባል ሲስተም አሁን ባለው የኃይል አሰላለፍ ምስቅልቅል ውስጥ ጠንካራ ሆኖ ሲወጡ ከዛ ተጠቃሚ ይሆናሉ ማለት ነው። እና ሪጅናል ኢንተግሬሽኑ የሁሉም አካባቢ ችግር የሚፈታ ነው። የቀጠናው ህደትን በተደጋጋሚ ስላነሱት በአፍሪካ ደረጃም እንግዲህ የአፍሪካ ህብረት በ2063 አጀንዳው ላይ ውህድ አፍሪካን መፍጠር በፓን አፍሪካኒዝም መንፈስ እድገቱ የተመራ በራሱ ልጆች እድገቱን ያረጋገጠ የበለጸገ ውህድ አህጉርን መፍጠር የሚል አጀንዳ አስቀምጧል። አሁንም የምንወያየው ደግሞ በታሪክ አጋጣሚ 60ኛ ዓመቱ ላይ ሆነን ነው የህብረቱ መመስረትና እንዲህ አይነት ቀጠናዊ ውህደትን ስናስብ ኢትዮጵያ እንደ መስራች ዋና መቀመጫውንም ደግሞ በአዲስ አበባ ባደረገ ህብረት ውስጥ ንቁ ተሳትፎ እንደሚያደርግ ሀገር ምን አይነት ሚና ነው ሊኖራት የሚገባው? አሁን በተደጋጋሚ የምንመለከተው ጉዳይ አለ። አሁን የአህጉሩን ውህደት እንዲያሳልጡ ተብለው በየቀጠናው የተቋቋሙ እነዚህ የኢኮኖሚ ኮሚቴዎች ወይም ደግሞ የኢኮኖሚ ማህበረሰብ የሚባሉት አንዱ ሀገር 3-4 የኢኮኖሚ ማህበረሰብ ውስጥ ይገባል። የተለያየ አይነት አሰራር አላቸው። የተለያየ አይነት ፉክክር ውስጥ የገቡበትን ነገር እንመለከታለን። ለምሳሌ ኢጋድ ባለበት ቀጠና በተመሳሳይ የምስራቅ አፍሪካ የኢኮኖሚ ማህበረሰብንም እናገኛለን። አንድ ሀገር ሁለቱም ላይ ይሆናልና እንዲህ አይነት ጉዳዮች ገና ሳናድግ እርስ በርሳችን አንዱ የበላይ ለመሆን የመጣጣር ነገር እንመለከታለን። እና እንዲህ አይነት ጉዳዮችን ስንመለከት በጥቅሉ ይህንን የውህደት ማዕቀፍ ወደ አፍሪካ ህብረት ከፍ እንዲል አድርጎና ከአጉል ፉክክር ይልቅ የበለጠ ትብብርን ማሳደግ ከ2018 ጀምሮ ደግሞ ሲታሰብ የነበረውን የአፍሪካ የነጻ ንግድ ቀጠናን ተግባራዊነት አፋጥኖ ውህደቱን የበለጠ እውን ለማድረግ በሚደረግ ጥረት ውስጥ ኢትዮጵያ እንደ አፍሪካ አንድነት ድርጅትም እንደ አፍሪካ ህብረት መስራችም ከምንም በላይ ደግሞ ህብረቱ እዚህ አዲስ አበባ ላይ እንደሚገኝ ሀገር ምን አይነት ሚና ነው እየተወጣች ያለችው ማለት እንችላለን? ምን አይነት የቤት ስራ አለባት የሚለውንም ብንመለከተው አሪፍ ነው ከዲፕሎማሲያችን አንጻር። ጥሩ። ኢትዮጵያ በተለይ ከሁለተኛ ዓለም ጦርነት በኋላ ጠንካራ የፓን አፍሪካኒዝም አቀንቃኝና መሪ ናት። በዛም ብዙ ጊዜ ጥሩ ነገሮችም ተፈጥሯል። በዛ ልክ ኢቭን ያልተጠቀመችባቸው ሁኔታዎችም እንዳሉ ነው የሚሰማኝ። አንዱ ቅድም ያነሳ ነው የአፍሪካ ህብረት፣ በተለይ የአፍሪካ ህብረት የመጀመሪያው ሲቋቋም የኢትዮጵያ ፕሮጀክት ነው። በጣም ግሩፖች አሁን አነሳው ግሩፕ ተመሳሳይ ግሩፕ ነው ተፈጠረው። የአፍሪካ ህብረትን ለመፍጠር ግማሾቹ የዩናይትድ ስቴትስ ኦፍ አፍሪካ ነው የምትፈጥሩ ይላሉ፣ ግማሾቹ ደግሞ አንግሎፎንን ኮንሲደር እናደርግ፣ ፍራንኮፎንን ኮንሲደር እናደርግ፣ ሉሲሊ ኦርጋናይዝ የተለያዩ ነገር ነበር። እና ከዛ ውስጥ የኢትዮጵያ በሂደት ውህደት የሚፈጠርበት መንገድ እንዲኖር የኮሎኒያሊዝም ባውንደሪ እነዚህ ጋር ተያዙ አስቸጋሪ የሆኑ ፕሪንሲፕሎች ኢትዮጵያ ፕሮፖዝ አድርጋ በዛ ልክ የአፍሪካ ህብረት እንዲፈጠር ተደርጓል። ያ ማለት ኒውትራሊቲው ጠቀማት ማለት ነው። ያን አድርጋ የአፍሪካን ከዛ በኋላ የተለያዩ የዓለም መድረክ ላይ አፍሪካን ወክላ ዲፕሎማሲውን ራን ስታደርግ ነው ቆየችው። አፍሪካ ህብረትም ደግሞ በአዲስ መልክ 2002 ሪፎርም ሲደረግ እዛ ውስጥም በዛ ልክ ነው ኢትዮጵያ ተጫወተችው። ሶ እነዚህ አይነት ችግሮች ሲፈጠሩ ላይክ ኦቨርላፖች ሲፈጠሩ ኮምፒቲሽኖች ሲፈጠሩ አሁንም ኢትዮጵያ ያላትን የዲፕሎማሲ ተሰሚነታ ያላትን የኒውትራሊቲ ፖዚሽንን ተጠቅማ ቅድም ያነሳናቸው ለአፍሪካ ሊሆን የሚችሉት ፕሮፖዛሎች ላይ ትኩረት እንዲያደርጉ ማድረግ ላይክ በየአካባቢው የተበታተኑ እና የሚገዳደሩ ተቋማት እንዴት አድርጎ እንደሚሰበሰቡ ሳይንሳዊ የሆኑ መንገዶች ይህንን ፕሮፖዛል ማቅረብ ይቻላል። ኢትዮጵያ በዛ ልክ ፕሮፖዛል አድርጋ መሄድ አለባት ማለት ነው። ስለዚህ አሁን ያለው የአፍሪካን ችግር መፍታት የምንችለው በግሎባላይዜሽን ውስጥ መኖር የምንችለው እነዚህ ነገሮች ሲሰሩ ነው። የአካባቢው ውህደት፣ የአፍሪካ ጥንካሬ ምክንያቱ ዲፕሎማሲ አቅም ላይ የተመሰረተው ነው። አቅሙ ደግሞ እንደ ሀገር እንደ አካባቢ ውድድር ነው ያለው። ይሄ የታወቀ ነው። ኢትዮጵያ እንደ ሀገር ዓለም ላይ
አቅም ገንብታ ነው መውጣት ያለባት የአፍሪካ ቀንድም ደግሞ እንደ አካባቢው ከሌላ ጋር የሚወዳደርበት ነገር አለ አፍሪካም እንደዛ ነውና ለዚህ ፊት በሚሆን መንገድ ኢትዮጵያ ራን ማድረግ የአፍሪካ ውህደት በጠንካራ የአፍሪካ አንድነት ላይ እንዲሆን አፍሪካ ትልቅ መሪነት አለ ምክንያቱ ዲፕሎማሲ ተሰሚነት አላት ብያለሁ የኒውትራሊቲ ፖዚሽን አለ አፍሪካ ሀገራት በአንጻሩ ኢትዮጵያን ይሰማሉና የኢትዮጵያ ዲፕሎማሲ እዚህ ላይ ትኩረት በደንብ መስራት አለበት በዛ ልክ ሰርተናል ብያለሁ አስብም መስራት ያለብን ምክንያቱ ለምሳሌ አዲስ አበባ ከጄኔቭና ከኒውዮርክ ቀጥላ ሶስተኛ የዲፕሎማት መቀመጫ ናት ነገር ግን በዛ በኒውዮርክና ጄኔቫ ቀጥላ እንዳለት ከተማ ነው እንዴ ዲፕሎማሲውን የተጠቀምነው ምን አክል ተጠቅመናል በዛ ልክ ፕሮጀክት የኢትዮጵያን ፖሊሲ ኢትዮጵያን ፎሪን ፖሊሲ ቱዋርድ አፍሪካ የሚለው አፍሪካ ላይ ያለንን የፎሪን ፖሊሲያችን በደንብ መፈተሽ አለበት ብያስባለሁ ለምሳሌ አፍሪካ ኮንቲነንት ላይ ያለ ነው አፍሪካ ኮንቲነንት የአፍሪካ ህብረት የአፍሪካ ድርጅቶችን መጣናከር እሱን መጠቀም ግሎባል አፍሪካንስ ዓለም ላይ ያሉት የአፍሪካ ሙራን የአፍሪካ ሲቪክ ማህበራት በተለያየ ጊዜ ኢትዮጵያ ስትቸገር ያግዛሉ ነገር ግን ኦርጋናይዝ አድርገን ፎሪን ፖሊሲያችን በዛ ላይ አጠናክረን ሬሲዝምን በማይሆን መንገድ ግን ትክክለኛ ሪጅናል ጉዳይን በሚጠቅም መንገድ ግሎባል አፍሪካ ላይ ፖሊሲያችን ኢቭን ኢትዮጵያ ፖሊሲ ግሎባል አፍሪካ ላይ በጣም ሳይለንት ነው ምንም አይልም ግን ናይል ላይ ስንቸገር ግሎባል አፍሪካ በጣም ነው ያጋዙ የግሎባል ላይ ዓለም ላይ ያሉት የአፍሪካ ሲቪል ሶሳይቲዎች አሜሪካና አውሮፓ ያሉት የአፍሪካ ሙራን ኢትዮጵያን አግዞ ተቋቁሟል እነዚህ ሞቢላይዝ አድርገን ለአፍሪካ አንድነት ለዓለም የአፍሪካ ኮንትሪቢዩሽን ኢትዮጵያ አፍሪካ ዓለም ላይ ያላት ሚና ኢንተርናሽናል አፍሪካ ሚና ነው ላይክ ለምሳሌ ባለፈው ኢትዮጵያ ጠቅላይ ሚኒስትሪምና ሌሎቹ ያነሱት አፍሪካ በተባበሩት መንግስት ላይ ሴኩሪቲ ካውንስል ውስጥ የራሷን ቦታ ማግኘት አለበት የሚለው ይሄ ነው አፍሪካን የሚያጠናክሩ እዛ ያሉት በደንብ አርቲኩሌት ይደረርጎ ፖሊሲያችን በደንብ ታይቶ በደም መሰራት አለበት በያስባለውና እነዚህ ነገሮች ኦርጋናይዝ እናደርግ ሚናችን ካፍ ይያለ ይሄዳል ማለት ነው ምክንያቱም አፍሪካ ፕሩፍ ያደረጉት ባለፉት 60 አመታት ታሪክ ውስጥ የኢትዮጵያ ፕሮፖዛል የተሻለ እንደሆነ ብዙ ጊዜ ፕሩፍ አድርገናል ከዛ ውጭ ያሉት ግን አፍሪካን አንድነትን እየጎተተ ችግር ውስጥ እንዳስገባ ስለተረዳን ኢትዮጵያ አሁንም ፎራን ሆና ፍለፊት ወጣ የአፍሪካ በየአካባቢው ሰብ ሪጅናል regional african global african እንዴት አድርገን ጠንካራ እናረጋለን የሚለውን ጠንካራ ያሉት ፖሊሲ ዶክመንቶችን በማስራት እዛ ላይ በደንብ በታወጣው ተጠቃሚምናት አፍሪካም ተጠቃሚ ይሆናሉ ያስባሉ። አዎ ትክክል በተለይ ከአፍሪካ ህብረት ጋር በተያዘ አህጉሩ አሁን ነጻነቱን ያገኘው በሉዓላዊ መንግስትነት ደረጃውም ደግሞ በፊዚካሊ እንጂ ከአስተሳሰብ ገና ሆነም ከቀይ ግዛት ለማላቀቅ ብዙ ጥረቶች ያስፈልጋሉ። የምዕራባውያን እጅ ስራ ወይም ደግሞ እንደ በቀቀን የምዕራባውያን ወይም ደግሞ የምስራቁ ቀድሞ ቀይ ግዛት ሲገዟቸው የነበሩ ሀገራትን ድምጽ ሰምተው ሆነም የሚያስተጋቡ ሀገራት አሉ በሚል ብዙ ጊዜ መከራከሪያ ይነሳል። በተለይ በኢትዮጵያም የባለፉት አመታት የጦርነት ወቅት ላይ በተባበሩት መንግስታት ድምጽ የመስጠት ሂደት ላይ አንዳንድ የአፍሪካ ሀገራት ኢትዮጵያን በሚጎዳ አቋም ላይ ሲቆሙ ተመልክተናል። እሱኛው ከቀይ ገዥዎቻቸው ጋር የተያያዘ ሳቤ ተደርጎ ሲነሳ ነበር። አሁንም ለቀይ ገዥዎቻቸው የቤተ መንግስት ኪራይ የሚከፍሉ የአፍሪካ ሀገራት አሉ። ስለዚህ እነዚህን አጠቃላይ አህጉሩን ነጻ ማድረግ ከመሬቱ ባሻገር አስተሳሰብን የሚፈልጋል የሚሉ ጉዳዮች አሉ። ኢትዮጵያን ከተመለከትነው በተለይ የህዳሴ ግድብን የሰሜኑን ጦርነት ድርድሮች ከምዕራባውያን ወይም ደግሞ ከምስራቁ ብሎክ ወደ አፍሪካ ህብረት እንዲመጣ የአፍሪካን ችግር በአፍሪካ መፍትሄ ለሚለው ህሳቤ በትልቁ አክብሮ የመገዛትን ነገር እንመለከታለን። ግን እርስዎ እንዳሉት ህብረቱ በራሱ ተጽዕኖ ፈጣሪ እንዲሆን በአህጉሩ ተሰሚነት ያለው በዓለም አቀፍ መድረክ የተሻለ ድምጽ ማምጣት እንዲችል መስራት እንደ መስራችም ከኢትዮጵያ በትልቁ ይጠበቃል ብዬ አስባለሁ። ወደ ማጠቃለያችን መምጣት እንድንችል አሁን የዓለም የኃይል አሰላለፍ በብዙ መልኩ እየተቀየረ ነው እና አሜሪካ በበላይነት ይመሩት የነበረው የምዕራቡ ክንፍ አሁን ተገዳዳሪ እየመጣበት ነው። እንደነ ብሪክስ ያሉትን ጉዳዮች በተደጋጋሚ ከዚህ በፊትም በነበሩን ውይይቶች ስናነሳው ነበር። ተመልካቾቻችን ይገነዘቡታል ወይም ደግሞ ያስታውሱታል ብዬ አስባለሁና
ሌሎች ሃያላን እየመጡ ነው ወደ ዓለም የፉክክር መድረክ ያንድ ወገንም ደግሞ የሁለትዮሽ የሚለው አሁን ወደ መልቲፖላር ወም ደግሞ ወደ ብዙሃን ግንኙነት ኃይል አሰላልፉ ብቻ በተለያየ መልኩ እየጨመረ እየሰፋ መጥቷል አማራጩ በዚህ ሂደት ውስጥ ኢትዮጵያ የፖሊሲ ነጻነቷን አስከብራ ለመቀጠልና ጥቅሟን ለዓለማጣት ምን አይነት ጥንቃቄንም ያስፈልጋል ታያይዘን የአፍሪካ ቀንድንም ቀድም ሲያነሱ ስለነበረ እሱንም አብረን ብንመለከተው ጥሩ ነው ብዬ አስባለሁ አፍሪካ ቀንድ ላይ አሁን የአፍሪካ ቀንድ ሀገራት ወታደራዊ መስሪያ ቤት የሰፈረባቸው ሀገራት ወደ መሆን መጥተዋል ብዙ ሀገራት እዛ ላይ የባህር ኃይልና የወታደርን የማስፈር ነገር እንመለከታለን የቀጠነው በጣም መሰረታዊ ከመሆኑ አንጻር ለዓለም የንግድ የጸጥታና ሌሎችን ከስደት ጋር ለሚያዙ ጉዳዮች በጣም ወሳኝ ከመሆኑ አንጻር ብዙ ያላን እየተፎካከሩበት ያለ ቀጠና ነውና እነዚህን ሁሉ ነገሮች ስናስባቸው ኢትዮጵያ እንዴት የፖለቲካ ነጻነቷን አስጠብቃ የራሷን ጥቅም የበለጠ ማክሲማይዝ ያደረገች መሄድ ትችላለች የሚለው ላይ እንነጋገር ይተወሰነ በጣም ጥሩ በጣም ከባዱ ይሄ ነው ያልጠራ የዓለም የኃይል አሰላለፍ ውስጥ የጠራ ፖሊሲ ይዞ መሄድ በጣም ዳይናሚክ የሆነው የፎሬን ፖሊሲ ዲፕሎማት ሊደርሺፕ አሰጣጥ ይፈልጋል ማለት ነው እና አሁን ያለው ነባራዊ ሁኔታን በደንብ ማወቅ በጣም አስፈላጊ ነው ለኢትዮጵያ ዲፕሎማትም ለኢትዮጵያ ህብረተሰብ ምክንያቱ ዓለም የዓለም ግንኙነት በዋነኛነት የሚመራው በፓወር ፖለቲክስ ነው በኃይል አሰላለፍ ነው ስለዚህ ሀያላን ሀገራት ናቸው የጊዜውን የጫዋታ ህግ የሚያወጡት እና እንደ ኢትዮጵያ ያሉ ታዳጊ ሀገራት በዛ ሀያላን ሀገራት እንቅስቃሴውና እነሱ ሴት የሚያደርጉት የኃይል አሰላለፍን እንዴት አድርገን ነው እዛ ውስጥ ብሔራዊ ጥቅማችን የምናስጠብቀው ነው ስራችን ቻይና እና አሜሪካ ለኃይል አሰላለፍ ሲጋጩ የኛ ሚና እዛ ኃይል አሰላለፍን መስተካከል አይደለም እነሱ ሲጋጩ እዚህ መሃል ላይ እንዴት አድርገን ነው እኛ ብሔራዊ ጥቅማችንን የምናስጠብቀው የሚለው ነውና አሁን ያለ ነባራዊ ሁኔታ አንተም ቅድም እንዳነሳው ኢቮልቪንግ ነው የምንለው የአዲስ የኃይል አሰላለፍ ስሪት ላይ ነው ያለነው የነበረው እስከዛሬ የነበረው የአሜሪካ እና የኒው ሊበራል የበላይነት የምንለው በአሜሪካ የሚመራው የአሜሪካ ስሪት ነው አሜሪካናት ሴት ያደረገችው ከተላዩ አጋሮች ጋር ሆነ አሁን ግን ያ ቻሌንጅ ተደርጓል ነገር ግን አዲስ የዓለም የኃይል አሰላለፍና አዲስ ህግ አልወጣም ገና ነው አሁን ያለን ምን ላይ ነው ማለት ነው አዲስ ፎርሜሽን ነው በፊቱን ቻሌንጅ አድርገን አዲስ ፎርም እናደርጋለን አዲስ የኃይል አሰላለፍ ሲመጣ ደግሞ ኦቨርናይት የሚሆን አይደለም ጊዜን ይፈጃል 10 20 5 አይታወቅም ይሄዳል ይሄም አዲስ የኃይል አሰላለፍ አዲስ ስርዓት ለማምጣትም ደግሞ እንዲሁ በሰላማዊ መንገድ ሊያልቅ ይችላል በጦርነትም ሊያልቅ ይችላል ስለዚህ እነዚህን ኮንሲደር ማድረግ ነው አሁን ያለንበት የነበረውን ቻሌንጅ አድርገን አዲስ ፎርም ለማድረግ ነው ማን ነው በሁለት ደረጃ እንደከዚህ በፊቱ ባይፖላር ማልቲፖላር ለማለት በጣም የሚከብዱ ኃይል መገዳደሮች አሉ። ባለው ማትሪክስ ካየ ቻይናና አሜሪካ እየተገዳደሩ ነው ባለው ፓወር። ነገር ግን ሁለቱ ብቻ አይደለም እየተገዳደሩ እነሱ ከነሱ ዝቅ ብሎ ደግሞ ሌላ ከነሱ ጋር እርስ በእርስም የሚገዳደር ሌላ ማአት ኃይል መጥቷል። ሶ ይሄ ወዴት ይወስዳል የሚለውን በየቀኑ መተንተን ይፈልጋል ማለት ነው። ኢትዮጵያ መንግስት ዳይናሚክ የሆነ ያልጠራ ዓለም ውስጥ ግን በየቀኑ እየጠራ ምክንያቱም ያልጠራው ፖሊሲ ይዘ ያተደ ቢዚውስ በየቀኑ የጠራው ፖሊሲን ይዘ ሄደ ይሄንን ኤክስፕሎት ማድረግ ነው ሶ ይሄንን በደም በየቀኑ መገምገም ከቻል ኦፖርቹኒቲ ነው እነሱ ክርስ በርስ ነው እንጂ የሚወዳደሩ ከኛ ጋር አይደለም ይሄንን ግን ባልሆነ መንገድ አናላይዝ ካደረግ ነው ሄደን መሃል ላይ ስለምንጎዳ እኛ ይሄንን በደም መተንተንና እዚህ ውስጥ በየቀኑ የጠራው አቋም የወሰን ዲፕሎማቶቻችን ህዝባችን ያስረዳን እዚህ ውስጥ የተሻለው ነገር ያገኘን መሄድ ያስፈልጋል ነው ይሄ ቀጥታ ታይዞ ተሰብስቦ የአፍሪካ ቀንድ ላይ መጥቷል የአፍሪካ ቀንድ አሁን ኮምፒቲሽኑ ውድድሩ በጣም ከፍ ብሏል ቢያንስ በሶስት ደረጃ ተደራጀ የኃይል አሰላለፍና ውድድሮች ነው ያለው ቀድም ያነሳውት ሱፐር ስትራክቸር የምንለው የአሜሪካና ቻይና የዓለምን ሰብስቦ አምጥቶ አፍሪካ ቀንድ ላይ ኮምፒቲሽኑን አስፍቷል ሁለተኛ ሚድል የምንለው ደግሞ የሚድል ኢስት አገራትን እነ ቱርክን ሌሎችን ራድን ሌሎችን ይዞ ራሽያን ጨምሮ መሃል ላይ አለው ሶስተኛ በጦርነቱ ጊዜ የነበረው ምክንያት አድርጎ እነ ኬንያም አፍሪካ ቀንድ ላይ ኔክሰስ ፓወር የመሆን ፍላጎትን አሜሪካ ጋር ኮሙኒኬት የማድረግን
ስራ ተጀምሮ ነበር ስለዚህ ከኢትዮጵያ ጋር ኮምፒት ግብጽ በጂኦግራፊ ዛምባቶንም እነዚህ ሶስቱ መሃል ሆና ሆኖ ፋብሪካ ላይ ቀጥታ ሳይንግ ትፈልጋለች ማለት ነው ስለዚህ እነዚህን ሶስቱ አሰላላፍን የተረዳ የኃይል አሰላላፍ ያስፈልገናል ማለት ነው እንዴት አድርገን ነው ከዚህ ውስጥ ፓኔትሬተር የምናደርገው የሚለውን በየቀኑ ለእያንዳንዱ ትክክለኛው ስትራቴጂ ታክቲካል ሳይሆን ትክክለኛ ስትራቴጂን እያወጣን መሄድ ነው ለዚህ ሁሉ መፍቴው ትልቁ መፍቴ ውስጣዊ ነው ማለት ነው ውስጣዊ አንድነት ቢያንስ ቢያንስ የውጭ ተጽኖ አገር ውስጥ ያለን ችግራችን መፍታት እንደማይችል ማግባባትና በዛልክ መንግስት ህዝቡ ሞቢላይዝ በማድረግ ውስጣዊ ችግራችን አሁን በተጀመረው በሰላማዊ መንገድ ችግሮች መፍታት በናሽናል ዳይሎግ ችግሪ ለመፍታት ማሞከር በሽግግር ፍትህ እነዚህን በደም አጠናክሮ አገራዊ አንድነታችን ሀገረ መንግስት ግንባታ ባልቅም እሱ ቦና ብንደጋገርም ግን አሁን ባለው ሁኔ አሰላላፍ ላይ ውስጣዊ ድክመታችን ለዚህ ተጋላጭ እንዳይሆን የውስጥን ማጠናከር ችግሮችን በላሉ መፍታትና በዛ ልክ እነዚህን ውስጥ ስንንቀሳቀስ ቀድም እንዳነሳሁት ዛለው የቻይናና የአሜሪካ ዛለው የሚድል ፓወር ኮምፒቲሽን ለኛ አድቫንቴጅ ለኛ በሚሆን መንገድ መጠቀም እንችላለን ማለት ነው በዛ ልክ ምንም መሰራት ያለበት ጥሩ ስለዚህ እዚህ ላይ እንቋጭ የተለየ ሐሳብ ከሌለን በተለየ መጨረሻ ምን የሚጆ የነበረው የውስጥ አንድነት ጉዳይ ነው ብሔራዊ ጥቅማችንን ከውጭው ዓለም ጋር ኮምፒት አድርገን እናስጠብቃለን ካል መጀመሪያ እንደ ሀገር ውስጣችን ጠንካራ ሲሆን ነው ለዛኛው ብቁ ሆነን ምን ገኘውና በጣም ነው ማመሰግነው ለሐሳቡም ለጊዜውም እኔ በጣም አመሰግናለሁ ተመልካቾች የዛሬው ወቅታዊ ጉዳይ ፕሮግራማችን እዚህ ላይ ነው የሚቋጨው እንደተከታተላችሁት ቆይታ ያደረግነው በኢትዮጵያ የውጭ ግንኙነት ፖሊሲ አፈጻጸም እንዲሁም ደግሞ ከዓለም የኃይል አሰላለፍ ጋር በተያያዘ እንዴት እየሄድን ነው ብሔራዊ ጥቅማችንን ለማስከበር ኢትዮጵያ ምን የቤት ስራ አለባት በአጠቃላይ በዓለም የኃይል አሰላለፍ ውስጥስ ምን አይነት ጥንቃቄን ማድረግ ይጠይቃል የሚለውን ጉዳይ አንስተናል እንግዲህ የወሎ ዩኒቨርሲቲ ረዳት ፕሮፌሰር ሽመልስ ኃይሉ ነበሩ አሁን ደግሞ በኒው ጀነሬሽን ዩኒቨርሲቲ ኮሌጅ እንዲሁም በአዲስ አበባ ዩኒቨርሲቲ ታሪክን ፖለቲካል ሳይንስ እና ዲፕሎማሲን ያስተምራሉ ይመራመራሉ ሶስተኛ ዲግሪያቸውንም በዚሁ እያጠናቀቁ ነው የሚገኙት አብራችሁን ስለነበራችሁና መሰግናለን ሳምንት በሌላ ርዕሰ ጉዳይ እንገናኛለን ስንታዩ አባተ ነበርኩ ጤና ይስጥልኝ